የመጣበትን አደጋ አንዱ በመጣበት አደጋ ላይ ስርዓቱን ሊታገል የሚችል ቁርጠኝነት ደግሞ ያስፈልጋል። ከጩኸት ውጭ ቁርጠኝነት ያስፈልጋል። አሁን በተጨባጭ እየታየ ያለው አማራ ክልል ላይ የመጣውን ኃይል በተግባር ለመታገል የሚንቀሳቀስ ኃይል ብቻ ነው። በኢትዮጵያ ውስጥ በጣም አስደናቂና ከበድ ብሎ ማለት ነው። ሌላ አካባቢ ላይ የምታየው እንቅስቃሴ በዚህ መልክ አይደለም። ስለዚህ ይህንን ሁሉም የየራሱን አጀንዳ ይዞ ፖለቲካዊ አደረጃጀት እየፈጠረ ራሱ መታገል ቢችል ስርዓቱን በየትኛው በሁሉም አቅጣጫ ላይ ሊያስጨንቀውና ተሸናፊ ሊያደርገው ስለሚችል ምናልባት ከዛ በኋላ በአንድነት ላይ እንዴት አድርገን እናስቀጥለው የሚለውን መካከሉ ይሻላል ብዬ አስባለሁ። ከዛ ውጪ ሌላ እኔ ተስፋ አይት እያየለ ጉልበት ይዞ ሲመጣ አስተዳደር ውስጥ ያሉ ሰዎች እየተበታተኑ ወደ መሀል አገር እየመጡ ይሄ የተለያዩ መረጃዎች እየዘገቡት እንደሆነ እየሰሙ ስለዚህ የህዝቡ ትግል በጣም ወሳኝ ነው። ውስጥ ላለው ኃይል የህዝቡ ትግል በጣም ወሳኝ ነው ብዬ አስባለሁ። ከዛ ውጭ ግን የስርዓቱ ጥገኛና አድርባይ ሆኖ የመቀጠላቸው ጉዳይ ከዚህ በፊት እንዳየሩ 27 ዓመት የነበሩ ሰዎች ናቸው ዛሬም 25 ዓመቱን ተለጥፎ የተቀመጡ ሰዎች ማለት ነው። እና እነዚህን ሰዎች ለማሸነፍ ህዝቡ አሸናፊ ሆኖ ማውጣት አለበት ብዬ አስባለሁ። ለዛ ደግሞ አሁን የታዩ ምልክቶች እየታዩ ስለሆነ ምናልባት ይሄ ነገር እያደገ ከመጣ ወደፊት በስፋት የሚሆንበት ብዙ ምልክቶች ይኖራሉ ብዬ አስባለሁ። እኛ እንደ ፖለቲካ አመራርም ለዚህ መልስ እየሰጠን አይደለም ብለው ካመኑ ምንድን ነው አክሽናቸው? መልቀቅ እኮ ነው። መልቀቅም የትግሉ አካል በነገራችን፣ ምክንያቱም ህዝቡን ያስተባብረዋል። የበለጠ ህዝቡ ለለውጥ እንዲነሳ ያደርገዋል። መልቀቅ ከለቀቁ በኋላ ደግሞ አርበኛው መታየት ነው። ይህንን ያደረጉት ትላንት የፌዴራል ስልጣን የነበራቸው ሰዎች ትግራይ ላይ ገብተው ይህንን እኮ ነው ያደረጉት። አይደል የተንቤን ዋሻ ገብተው ህዝቡን ያነሳሱት። እንደ ህዝብ እኮ ጦርነቱን ሊቀየሩት እኮ በዚህ መልቀቅ እንደ ህዝብ ለምን ይ ያስም ታዲያ የህዝባቸው ጉዳይ የሚያስባቸው እኮ ነው አይደል? ስለዚህ እኔ በእነሱ እነሱን አምኖ ጥገኛ የሚሆን አማራ ካለ እኔ አማራ ነው ብዬ አላስብም። በሌላ በኩል ደግሞ የፖለቲካ እውነተኛ የሆነ የፖለቲካ ለውጥ ለማምጣት የሚታገል ነው ብዬ አላስብም ነው። ቅርብ ጊዜ ጄኔራሉ ፊልድ ማርሻሉ ምንድን ነው ያሉት? ይህን እውነተኛ ልክ እናስገባዋለን አይደል የተባለ ልክ እናስገባዋለን እያሉ አንድ የጦር ኃላፊ አንድን ማህበረሰብ ልክ እናስገባዋለን ብሎ ከዛተበት እኮ ግልጽ እኮ ነው። ትልቅ ኃይል ግዙፍ ኃይል መዋቅር ያለው ኃይል ሊጨፈጨፍ ተብሎ የምታየው ነገር ነው። የተለያዩ ቦታ ላይ ሰዎች ነው ያቸው። ምን ተብለው ነው የሚገደሉት? የሚገደሉበት መስፈርት እኮ ወንጀል ነፍጠኛ እየተባሉ ነው አማራ። ስለዚህ አማራ የምትሞትበት መሳሪያ ከሆነ አማራ ደግሞ የምትታገልበት መሳሪያ ለምንድን ነው የማይሆን? ይኸው መሆኑ ትክክል ነው እንጂ ትክክልም ጥያቄ እኮ ነው። ምክንያቱም ሌሎቹ ወደ የብሔርተኝነት እንቅስቃሴ የአማራ የብሔርተኝነት ጥያቄ ግን የጥቁር ጉዳይ አይደለም፣ የህልውና ጉዳይ ነው። በማንነቱ የመጥፋት አደጋ እየታወጀበት ስለሆነ ለዛ ደግሞ ስትራክቸር ወጥቶለታል፣ ሰነድ ተዘጋጅቶለታል፣ ይህንን የሚያስፈጽም ኃይል ተዘጋጅቶ። እንዴት አድርገን ነው ታዲያ ስለ ዜግነትና ስለ ሀገራዊ ጉዳይ የምታስቡ? በምን መስፈርት ነው? የትኛው ሚዛን? ስለዚህ ትግል አይደለም። መጀመሪያ መቅደም የሚገባው ማህበረሰብ መቅደም አለበት። አማራው ከጠፋ በኋላ ከዛ በኋላ ኢትዮጵያ ነ ብዬ ልቀጥል? ምንድን ነኝ? ማን ነኝ መጀመሪያ? ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ ዛሬ ወደ አገር ቤት ስልክ ደውለን አቶ ስንታየው ቸኮልን አግኝተነዋል። አቶ ስንታየው ቸኮል የባልደራስ እውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊና በተለያዩ ጊዜያት እንግዲህ የፖለቲካ አቋሙን መሰረት አድርጎ የፖለቲካ እስረኛ በመሆን ቀደም ሲል ለውጥ መጣ ከመባሉም በፊት ለውጥ መጣ ከተባለም በኋላ በተደጋጋሚ ሲታሰር ሲፈታ ቆይቷል። በአሁኑ ወቅት ያለውን የአገሪቱን ወቅታዊ ሁኔታ በተመለከተ በግሉ አስተያየቱን እንዲሰጠን ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ስንታየሁ፣ እንደምንሰነበትክ? ጤና ይስጥልኝ ሀብታሙ፣ እንደምን? ከልብ አመሰግናለሁ። እግዚአብሔር ይመስገን። እስቲ እንደው በኢትዮጵያ ፖለቲካ ውስጥ እንግዲህ ቀደም ሲልም ያው ለውጥ ተብሎ ነውጥ የሆነው እንቅስቃሴ ከመምጣቱም በፊት ያው በተደጋጋሚ በተለይ በሰማያዊ ፓርቲ የምታደርጋቸው እንቅስቃሴዎች ተከትሎ በፖለቲካ እስረኝነት አሳልፈዋል። ከዛም በኋላ እንግዲህ ከነ እስክንድር ጋር ከባልደራስ የሲቪክ እንቅስቃሴ ጀምሮ ወደ ባልደራስ ፓርቲ እስከ መቋቋም እንቅስቃሴ ባለው ሂደት ውስጥ በየጊዜው እንግዲህ በአገዛዙ እየታሰርክ እየተፈታ ያለበት ሂደት አለ። በተደጋጋሚ በድፍረት በአደባባይ የህዝቡን መከራ ችግር ለመግለጽ መሞከር እንደ ወንጀለኝነት ተቆጥሮ የምትከፍላቸው መከራዎች አሉና በአጠቃላይ ለሀገሪቱ ተጨባጭ ሁኔታ በርካታ የፖለቲካ እስረኞች ያሉበት፣ ጋዜጠኞች ከሀገር እየተሰደዱ ያለበት ሂደት አለና ሁኔታውን እንዴት ትገመግመዋል? ሀገራዊ ሁኔታውን። መልካም ሀብታሙ፣ ሀገራችን አሁን ያለችበት ሁኔታ ላይ እጅግ ፈታኝ
أنا بتاعنا الشغالي نو من ودزانة طبوت كمان واتي بفيت كلمي عن تن يعني الساعه لي بالدراس يعني الجودة على في الحركة وهم على في نت اللي هيش قالوا كل بس بعد ما اشتمل كاتشون كده متصن داس كبو خلي قالوا بعد اللي مشتوا أصلا يا أنا إنجلي يا هون يا بولس كالوت ما ترجع لبيم ليه وقتها هون يتوه بمية مكملنا مثلا يا مرا بوليتيكا أهون كالبت النا تلانت كنا بربت هون يتا أتنسشي በአማራ ፖለቲካ ላይ ብቻ መታገል እንዳለብኝና እዛ ቦታ ላይ ብቻ የትኩረት አቅጣጫ ለማድረግ ወስኜ በዛ መስኮት ላይ ያለሁትና አድማጭ ተመልካቾች በግል የምሰጠው ሐሳብ እንደሆነ ግምት እንዲያስገቡ ከልብ አመሰግናለሁ። እኔም ያው ቀደም ሲል ተቀሽዋለሁ በግል አስተያየት እንድትሰጠን መጋበዛችንን ቀጥል። ያው ከዚህ ተነስቼ አጠቃላይ አገሪቷ የፖለቲካ ሁኔታ እጅግ ፈታኝና አስቸጋሪና የአገሪቷ ህልውና ጣፍታ የመጨረሻው መጣፍ ላይ የደረሰ ይመስለኛል። አንድ ሳንሆን ግን አንድ ነን የምንበርበት የፖለቲካ አውድ ነው ያለው የተከፋፈለ የመጨረሻው ፍሽካ ለመንፋት ብቻ ወይ በህግ ወይ በጉልበት ምን ለያይበት መራስ ነው ብዬ ነው ማስበው። ይሄ እንግዲህ የተፈጠረው ዝም ብሎ አይደለም ባለፉት 50 አመታት ውስጥ የተፈጠረ የፖለቲካ እና ሪዮት አለ እንዲሁም ተቋማዊ ሆነ መልክ አንድን ህዝብ ለማጥቃት በሚደረግ ትግል ላይ ይሄንን አመለካከት ደግሞ ገዢ ሐሳብ አድርገው ወደ ስልጣን በሚመጡ ኃይሎች የብተናው ባለቤቶች በመሆን በአገሪቷ ላይ እየፈጸሙበት ያለው የማፈራረስ ዘመቻ ከየትኛውም ጊዜ በላይ ተሳክቶላቸው በተለይ ደግሞ በዚህ 5 አመታት ውስጥ እጅግ በፈጠነ እና አይን ባወጣ መልኩ እንግዲህ የመጨረሻው ምዕራፍ ላይ ደረስን ይመስለኛል። የኔ ግምገማ ይሄ በዚህ ሁኔታ ላይ አገሪቷ ከፍተኛ ቀውስ ያስተናገደች ነው። ከዚህ በፊት እንደምታውቀው 2 አመት የፈጀ ጦርነት አሳልፈን በጣም ብዙ ሚሊዮን የሚቆጠር ቁሳዊ ውድመት ከመፈጸም በላይ በመቶ ሺዎች የሚቆጠር ደግሞ የሰዎች ህይወት አልፏል። ይሄ ሳይጠገን ከነገና ደግሞ ሌላ ጦርነት የተከፈተበትና በተለይ ደግሞ በአማራ ህዝብ ላይ እየታየና እየተሰማ ያለው ማለት እየታየ ያለው ሁኔታ የሀገሪቷን ሁኔታ ከየትኛውም ጊዜ በላይ ውስብስብና በጣም አስቸጋሪ ያደረገበት ምዕራፍ ላይ ነው የምንገኘው ብዬ ነው የማስበው። እንግዲህ በዚህ ሁኔታ አንተም በንቃት ስለምትከታተል የችግሩን ስፋትና ጥልቀት በደንብ ታውቀዋለህ ብዬ አስባለሁ። ለእኔ በዚህ ሁኔታ ነው የማየው ሀብትዬ። እንግዲህ ስንታየው በተለይ አገራዊ አደጋ ችግሮች አገሪቱ አሳሳቢ ሁኔታ ላይ ደርሳለች። አገሪቱን ለመክፈል የሚደረገው እንቅስቃሴ ያው ቀደም ሲል እንዳልከው ወይ በጉልበት ወይ የፖለቲካ ውሳኔ ወስኖ ፍሽካ በመንፋት እናጠናቀቃለን በሚባልበት ሂደት ውስጥ አይ አማራ ስልጣን ላይ ስላልወጣ ነው እንዲህ አይነት ጥያቄ የሚነሳው እንጂ አገሪቱ ላይ የአንድነት ችግር የለም አገሪቱም የደረሰባት ነገር የለም እኛ ስልጣን ስንይዝ ነው ወይ አገሪቱ ትከፈላለች የሚባለው ሚል በተጨባጭ ከመታየው ሀቅ ጋር ተቃራኒ አስተያየት የሚሰጥበታልና በርግጥ በህዝቡ የፖለቲካ ሊቃኑ በተለያየ አቅጣጫ ያለው እንግዲህ ይሄ የአማራ ጥያቄ ብቻ ነው ወይ አማራ የሚያነሳው ችግር ነው አገሪቱ ላይ ያለው ወይስ በተጨባጭ የሚታየውን ችግር እንደው አይቶ እንዳላየ መሆን ፍላጎት ነው? እንግዲህ ድረስ አመለካከት የሚያስቡ ሰዎች ያው ኢጎ ነው ሌላ ምንም አይደለም። በዋና እንደስ ምንድነው ከዚህ በፊት 27 አመት ስልጣን ላይ የነበሩ ሰዎች ከተቃውሞ ሲመጣባቸው የሚሰጡት መልስ ተመሳሳይ የዛ ግልባጭ የትግራይ ህዝብ ስለምጣሉ ነው የሚባል። የትግራይ ህዝብ ግን ስልጣን ከስልጣንም አላፊዎቹ ከተነሱ በኋላ የፖለቲካ አመራሮቹ የትግራይ ህዝብ አለ አሁንም የዛው ግልባጭ ነው። የስርዓቱ ስትጠላው ከብሔር ጋር ሄዶ የሚለጠፍ አመለካከት ይሄ የብዙዋኑ ነው ተብሎሰም የጥቂቶች አመለካከት ጥቂቶች ሲባል ደግሞ ቀላል ቁጥር አይደለም። ቢሆንም ግን እውነታው ግን እሱ አይደለም። ለዚህ ጥሩ ማሳያ ባለፉት 5 አመታት በተለይ ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰልፍ የወጣ ወለጋ ላይ አይደለም ወይም ደግሞ ኦሮሚያ ክልል ላይ ሰልፍ የወጣ አማራ ክልል ህዝቡ ሲደግፋቸው የነበረው እዛ አካባቢ ላይ። ስለዚህ የሚደረገው እንደዚህ አይነት ምክንያታዊ እንቅስቃሴ ተቀባይነት የለውና የፖለቲካ ዘመቻ እንደሆነ ከግምት ማስገባት ይገባል። በዋናነት ህዝቡ እየታገለ ያለው የስርዓት ለውጥ የህዝብ ለውጥ ለማምጣት ህዝቡማ ትላንትም ነበር አሁንም አለ ወደፊትም ነው። የስርዓት ለውጥ ግን መምጣት አለበት። የስርዓት ለውጥ ደግሞ ሲባል
ስር ነቀለውን አታዊ ለውጥ መምጣት አለበት። አንድነት ሊያስቀጥም ይችላል ስርዓታዊ ለውጥ ነው። እውነተኛ የሆነ ስርዓት ለውጥ ነው እንጂ የብሔር ለውጥ አይደለም፣ የቋንቋ ለውጥ አይደለም፣ የአመለካከት ለውጥ። ለዛ ደግሞ የሚገዙ ሰዎች አይደሉም። አሁን ስልጣን ላይ ያሉት ሰዎች በዚህ መልኩ የሚገዙ ሰዎች አይደሉም። እኛ ስልጣን ከሌለን ወይም ደግሞ በስልጣን ላይ ሆነን ጥቅማችን ማናስጠብቅ ከሆነ እናንተ አትመጡም። እናንተ ደግሞ ከምትመጡ ደግሞ አገሪቷ ብትበተን ይሻላል የሚል አውዳሚ አመለካከት እንጂ አማራ እኔ ተረኛ ልሆን አላለም። ፍትሐዊ ተጠቃሚ ልሆን የፍትሐዊነት ጠያቂ ነው የጠየቅ። ይሄ መልስ አይሰጥህም። ለምሳሌ የወልቃይት እና የራያ ጉዳይን ብታይ፣ የአዲስ አበባን ጉዳይ ብታይ፣ የማንነት ጥያቄ ጉዳይ አጠቃላይ የአማራ ጥያቄ ቢሆን የፍትሐዊነት ጥያቄ የተረኝነት ጥያቄ አይደለም። ተረኛ ምን አለብኝ ብሎ አይደለም እየታገለ የፍትሐዊነት ጥያቄ። እነዚህ የመርህ እና የፍትሐዊ ጥያቄ ደግሞ የስርቫይቭ የማድረግ ጉዳይ ነው። አሁን የህልውና ጉዳይ አለብኝ እኮ የሚለው ትጠፋለህ የሚል ዘመቻ ስለተከፈተ አንድን ህዝብ ሰራን አስከትለህ መሳሪያ ይዘህ ለማጥፋት እየተንቀሳቀስ ባለህበት ሰዓት ላይ ስለ የትኛው ሀገር ነው የምታስበው? ስለ የትኛው አንድነት ነው የምታስበው? ስለ የትኛው መቻቻል የምታስበው? ስለ የትኛው የሰላም ጉዳይ ነው የምታስበው? እነዚህ ሰመርባቸው ይገባል ማለት ነው። ስለዚህ አንተ ቅድም ያነሳቸው ጥያቄዎች ነው እናንተ ስልጣን ወደ ስልጣን ስላልመጣችሁ ነው እኛን የምቃወሙን የሚሉ ኃይሎች የሚሰጡት በሌላ በኩል የሚሰጡት ማስተባበያ ህቡን ለማነሳሳት እና እንዲሁም የለየለት ቀውስ ውስጥ የሚከት የፕሮፓጋንዳ ውድድ ነው መስጠቀል መሬት ላይ ያለ ተጨባጭ እውነት ነው ብዬ አላስበውም። የአማራ ትግልም በዛ መልኩ የሚታይ አይደለም። እንግዲህ በአማራ ህዝብ ላይ ትጥቅ እናስፈታለን በሚል በህገ ወጥ መንገድ የተከፈተው ወረራ በተመለከተ በየጊዜው የምታወጣቸው መረጃዎች አሉ። በጽናት ሚዲያ የምታደርጋቸው እንቅስቃሴዎች አሉ። ይሄ ሁኔታ በሌላው አካባቢ ያለው ህዝብ እንዴት ነው የሚከታተለው? አዲስ አበባን ጨምሮ እንግዲህ ዝምታ የተመረጠበት እንቅስቃሴ አለ ወይ? ይለይላቸው ነው ወይም ደግሞ እንግዲህ አሸንፎ እስኪመጣ የመጠበቅና የጠባቂነት ስሜት እያደገ መምጣት አለ። እነከሌ ታግለው ነጻ ያወጡናል የሚለው እንቅስቃሴ አለ። በአንድ በኩል ደግሞ ያው ሱሪ እናስፈታለን፣ ጠመንጃ እናስፈታለን የሚለው እብሪት ደግሞ በሚገባው ደረጃ ውጤት እያመጣ እንዳልሆነም በግልጽ እየታየ ያለበት ሂደት አለ። ተጨማሪ ጦር፣ ተጨማሪ ወረራ ለማድረግ ነው የሚታሰበው እና ሌላው ህዝብ ይህንን ቆሞ እንደ ፊልም እያየ ያለበት እንቅስቃሴ እንዴት ነው የምትረዳው አንተ? ሁኔታው እያደገ የሚመጣ እንጂ ወደኋላ የሚመለስ ጉዳይ አይደለም። ምክንያቱም አንድን ህዝብ አጠፋለው ሱሪ አስፈታለው ብለህ ስትንቀሳቀስ ያ ህዝብ የሚሰጥህ መልስ ምንድን ነው? ቆሞ ይጠብቃል? ይሄ እኮ ንቀት እኮ ነው። በየትኛው አንድ ህዝብ በሰራዊት አሸንፋለሁ አንበረክከዋለሁ ብለህ ሁለተኛ እብሪት አንተ በደንብ የጠቀስከው ምንድን ነው? ታንክ ያለው ሁሉ የሚያሸንፍ ይመስሏል። ምንም ታንኩን ስለጨበጠ ማሸነፍ ነው አይደል? 500,000 ሰራዊት እኮ ተሸነፈ፣ ተበተነ። ይህም አሁን ያለው አመለካከት ነገ የሚበተን የሚሳቅም፣ ይሄ ግልጽ ሆኖ ሊሰመርበት ይገባል። እነሱም ያውቁታል ብዬ አስባለሁ። የትኛውም ህዝብ ተሸናቂ። ለዚህ ደግሞ ጥሩ ምሳሌ ግን ባለፉት 2 ዓመታት በነበረው ጦርነት እኮ የደብረ ሲናና ሰሜን ሸዋ የመጣን ሀይል ሞት እናስቆሙ ሲሮጥ አልነበር? የሚሮጥ ሰራዊት እኮ ነው። የትኛው ሰራዊት ይቀቡ የመከተው አስወጣው አሁን እየዘመቱበት እንጂ እኮ መጥቷል እኮ ምንም ጥያቄ እኮ የለውም። 400 እና 500 ኪሎ ሜትር እኮ የመጣን ሀይል ያስቆመ ሀይል አይል ነገ ጠዋት ይህም ሀይል አይችልም። ምንም እዚህ ላይ የሚቀሩ ሰዎች ካሉ ምናልባት ቅድም እንዳልከው የድንቁርና አመለካከት ካልሆነ ሌላ ምንም ትርጉም የትኛውም ህዝብ ስትገፋው፣ ስትመታው፣ ስትገለው ተደራጅቶ ይመጣና ሰርቫይቭ የማድረግ ጉዳይ ነው። በሀይል ይመጣባል መሪ እየተከተሉ ይመስለኛል። አሁን ህዝቡን ማስጨነቅ፣ መግደል፣ ማሰር ምናምን እነዚህ አመለካቶች እያደጉ ተው መጨረሻ ላይ ፋይናል ውጤቱ ምንድን ነው? የለየለት ቀውስ ውስጥ መግባት የለየት ያ ንጥሩ ምርጫ አድርገው ከወሰዱት ወደፊት የምናየው ይሳካል ወይ ካልከ ግን በእኔ በኩት ነው ስኬት ሳይሆን አሁን ያው እኮ በተለይ አማራ ክልል ውስጥ እኮ ቁጥጥር ውጭ ሆነ እኮ በቃ እሱ እንኳን የክልሉ መንግስት ሊቆጣጠረው አልቻለም። ሁም እርስ በርስ እየተፈረካከለ ስልጣን ለቅቅ ያለው ከኃላፊነት ለቅቅ ያለው የሚል ድምፆች በስፋት እየተሰሙ ነው ያሉት። በጣም የሆነ ኬዎስ እየተፈጠረ ነው። ስለዚህ ህዝቡ አንድ በአንድ ወደ ትግል መግባት የማይቀር ጉዳይ ነው። ጥቂቶች ሊጀምሩ ያሉ ግን እንደ ህዝብ መለወ ግን የማይቀር ጉዳይ እንደ ህዝብ የሚለወጥበት ደግሞ አስገዳጅ ሁኔታው እስካልተቀየረ ድረስ ሲስተሙ እስካልተቀየረ ድረስ እንደ ህዝብ ነገሮቹ ሊለወጥ ይችላሉ ብዬ አስባለሁ። ይህ ደግሞ በጣም በፍጥነት የሚቀየር ነው። አሁን በየአካባቢው ላይ ያለው መነቃቃትና መነሳሳት ዝም ብሎ የመጣ አይደለም። ባለፉት ለዘመናት የመጣ የመጣ ጭቆና ነው። ይሄኛው አሁን እያደገ ከመጣ ነገ ጠዋት ደግሞ አቅም አለኝ ይህንን አስተነፍሰዋለሁ የሚል ሀይል ደግሞ ጉልበት
በተጠቀመ ቁጥር ህዝቡ እየተደራጀ ለስነቀል ለውጥ መታገሉ ማይቀር ጉዳይ ነው ብዬ ነው የማስበው። ቅድም አንተ ግን ጥሩ ነጥብ ያነሳው ሌላው ቤቱ ተቀምጦ ሌላውን ይሄ የድል አጥቢያ አርበኛ አመለካከት እሱ በየትኛው ጊዜ አለ። አሁን ግን ከየትኛውም ጊዜ በላይ ደግሞ የተሻለ አመለካከት አለ ብዬ አስበው። ሁሉም ሰው የየራሱን መዋጮና ጠብታ እያስቀመጠ ይመስለኛል። እንግዲህቱ እያመጣው ነው። ወደፊት ምናልባት የአመለካከት ለውጥ ሊያደርግ ይችላል ብዬ አስባለሁ። በዚህ መንፈስ ነው እኔ የማየው። እንግዲህ በሀገሪቱ ላይ እየተፈጸመ ያለው እንዲህ አይነቱን ቀውስ ገዢው ፓርቲ ራሱን በራሱ ሊያርምበት የሚችለው እድል እንደሌለ፣ የተወሰኑ ኃይሎች ስልጣን የያዘ ቡድን የራሱን ፍላጎት ከማሳካት ምንም ህግም ሆነ ስርዓት እንደማያግደው በግልጽ እየታየ ያለበት ሂደት አለ። በዚሁ ኃይል ቁጥጥር ስር ደግሞ አገራዊ ምክክር ኮሚሽን ተቋቁሟል። ያው የነበረውን ጥድፊያ የምታውቀው ነው። አንዳንዶቹ ሁኔታዎች እንግዲህ እስር ቤት ሆነ ብታሳልፍም፣ በአደባባይ ግን ይሄ ኮሚሽን በስም የቀረበት ሂደት አለ። አልፎ አልፎ ስሙ ሲነሳ ደግሞ ብቅ ብሎ ይሄን አረግን እንደዚህ ልናደርግ እየሞከር ነው ይባላል። እና በዚህ ኃይል አሁን ባለው ገዢዎች ኃይል ቁጥጥር ስር የሚደረግ አገራዊ ምክክር ኮሚሽን ለኢትዮጵያ ወቅታዊ ፖለቲካ ችግር መፍትሄ ያመጣል ወይ? ፌዝ ነው የመፍትሄ አካል እኮ አይደለም። በነገራችን ላይ ኮሚሽኑ የመፍትሄ አካል ሳይሆን ስልጣን የማስቀጠል አካል የተቋቋመው በዛ መንፈስ ነው እንጂ የመፍትሄ አካል እስካሁን የመፍትሄ አካል አልመጣም። እንዲህ አድርገን ይህንን ስርዓት እናስቀጥል ሌሎች ተቋቁሟል። ወሰን ኮሚሽን በጣም ኮሚሽን ተቋቁሞ ነበር። እነዛ ኮሚሽኖች ጠፍቷል። ልክ እንደ ጠፉት ኮሚሽኖች ሁሉ የሚጠፋው ኮሚሽን አሁን ይሄ የጠቀሰው ኮሚሽን ነው ብዬ አስባለሁ። እስካሁንም የረባ ነገር በተጨባጭ እየተየረገ የለም። የፓናል ዲስከሽን ከምና የተለያዩ ጽሁፎችን ከማዘጋጀት ውጭ ሁለት ዓመት አካባቢ ነው። ምንም ዋናው ነገር የሚፈለገው እዚህ ፈስ ይህንን እያስቀጠሉ እስከ ምርጫ ድረስ ማድረስ፣ ከምርጫ በኋላ ደግሞ ሌላ ኮሚሽን መስጠር፣ እንደዚህ አይነት የማዘናጋት ነው እንጂ ለስር በቀል ለውጥ የተቋቋመ ምንም አይነት ፍላጎት የለም። እንኳን በኮሚሽን ደረጃ አይደለም ፍላጎት የለም። እኔም አንድ ሁለት ጊዜ ድርጅቱ ላይ በነበርኩበትም ሰዓት ያው ሄጄ ስለተሳተፍኩ ሁኔታውን ስላየሁት በዛም ላይም የራሴንም ሀሳብ ስለሰጠን የምናውቀው ጉዳይ ነው። ለማንኛውም የኢትዮጵያ ጉዳይ የሚፈታው በስር ነቀል ለውጥ በኮሚሽን ል በስር ነቀል ለውጥ ደግሞ አሁን ስልጣን የያዙት ሰዎች ከስልጣን መውጣት ከስልጣን በመልቀቅ እና እውነተኛ የሆነ ሽግግር ስርዓት መፍጠር ነው። ሁሉንም ያካተት ሽግግር መፍጠር ነው። ይህንን ለማድረግ ምክንያቱም አንደኛው ተሸንፎ አንደኛው አሸንፎ ይቀጥበት ሀገር ስለሌለ ምንም ሌላኛው ህይወቱ ነው የሚኖሩ ተሸናፊ ሆኖ የሚኖር ማንም ሰው እንኳን እየገደለ። ስለዚህ በዛ መንፈስ ነው መታየት ያለበት። የኮሚሽኑ እንቅስቃሴ ጉንጭ አልፋ የሆነ እንቅስቃሴ ነው። በዋናነት ደግሞ አላማው የሚታወቀው ስርዓቱን የማስቀጠል ጉዳይ ደግሞ ህዝቡ በስፋት የሚያውቀው ነው። ለዛ አካል ይሆናል ብሎ ማሰብም በራሱ ጊዜ ማባከን ህዝቡ የመፍትሄ አካል ያለው ህዝቡ ላይ ህዝቡ ለውጥ ያስፈልገኛል ብሎ ትግል እስከያዘ ድረስ እና ይሄ ትግል እውነተኛ ትግል መሆኑ እስኪያረጋግጥ ድረስ ስርዓቱ ምንም ጥያቄ የለውም ተሸንፊያለሁ ብሎ እጅ አይሰጥ። ስለዚህ የመፍትሄው አካል ሊሆን የሚችለው በዋናነት ጭቆና አለብኝ ብሎ የሚታገለው ማህበረሰብ ነው። ደግሞ የሆኑ መሪዎችንና ድርጅቶችን ተቋማትን በማውጣት የለውጡ አካል ይሆናል ብዬ ነው የማስበው እንጂ እኔ ኮሚሽኑ ላይ ብዙ ጊዜና ሰዓት ማጥፋትም አስፈላጊ ነው ብዬ አላምን። በዛ መንፈስ እንግዲህ በሌሎች አካባቢዎችም እንግዲህ የተቆራረጡ ጥያቄዎች አሉ። የክልልነት ጥያቄ የሚያነሳ ኃይል አለ። እንግዲህ መንግስት የሚደግፈው ኃይል ጥያቄው ተቀባይነት ያገኛል፣ መንግስት የማይፈልገው ህግም ቢደግፈው ደግሞ ጥያቄው ተቀባይነት የማያገኝበት እንቅስቃሴ አለ። ከጉራጌ ህዝብ እንቅስቃሴ ጀምሮ ወልቂጤ ላይ የውሃ ጥያቄ አንስተው አደባባይ ወጡ። ጉጂ ላይ፣ ቦረና ላይ በኦሮሚያ ክልል ራሱ ከአስተዳደር ጥያቄ ጋር በተገናኘ እየተደረጉ ያሉ የተቆራረጡ የተቃውሞ እንቅስቃሴዎች ጥያቄዎች አሉ። የማዳበሪያን ተከትሎ ከአማራ ክልል አልፎ ደቡብ ክልል እንግዲህ አደባባይ ወጥቶ የማዳበሪያ ጥያቄ ያቀረቡ በኃይል መቃ እየደረሰባቸው እስር፣ ድብደባ እየደረሰባቸው ያለበት ሂደት አለ እና ህዝቡ አንዱ የአንዱን መከራ ቆሞ የማየት ነገር አሉ። ችግሮች በሁሉም አቅጣጫዎች አሉ። የመጨፍለቅ የመውረስ እንግዲህ አዲስ አበባን ወደ ኦሮሚያ በጉልበት እናጠቃልላለን የሚለው ፍላጎትና አጀንዳ ብቻ ሳይሆን በሌሎች አካባቢዎችም እንደው የሁሉም ክልል የእኛ ባሪያ የእኛ ተገዢ ካልሆነ የሚለው እንቅስቃሴ ተጠናክሮ የቀጠለበት አለ። ጋምቤላ፣ ቤንሻንጉል ካለው እንቅስቃሴ ጀምሮ እና እነዚህን አገራዊ ሁኔታዎችን የሚያስተባብር የፖለቲካ እንቅስቃሴ ግን በሀገር ውስጥ የሌለበት ሁኔታ አለ። ሁሉም በበኩሉ የሚጮሁበት ሁኔታ አለ እና ከዚህ ችግር እንዴት መውጣት ይቻላል? ኦኬ፣ ያው የኔ እንግዲህ ባለፈው የኔ ግማን ተጠያኝ እንግዲህ ባለፉት በጣም የተራዘመ ጊዜ የተለያዩ የፖለቲካ ፓርቲዎች ተቋቁመዋል። በሀገር አቀፍ ደረጃ ቅንጅት በነበረበት ሰዓት ላይ የነበረው መነቃቃት ውጭ ከ
ከዛ ውጪ የነበሩት አገራዊ ፖለቲካ ድርጅቶች ሁሉ የከሰሙ ናቸው። በአመለካከትም በተግባር በአመለካከትም ከስማል በተግባር እኛ አመለካከቱ ጋሳቡ ነው አሸንፎ እንዳይወጣ ስርዓቱ የሚፈጥርበት የተዘጋ ስለአለ የትም ቦታ ላይ መንቀሳቀስ አይችልም። የዜግነት ፖለቲካ እኮ መነገጃው አዲስ አበባ ክልል ይታወቃል። ይሄ ደግሞ ሊያስኬደው አልቻለም። የትም ሊያስኬደው አልቻለም። ሌሎች ደግሞ ይህን ሊቀበሉ አልቻለም። ስለዚህ ይሄ ባለበት ሁኔታ ላይ ምናልባት በዚህ አመለካከት አሁንም ህዝቡን አስተባብሮ ወደ አንድ ሊያመጣው የሚል ተቋምና ድርጅት ይጠራል እና አቅም ይኖረዋል የሚል እምነት የለኝ። የሞትና የደከመ እንቅስቃሴ የሚያደርግ ዝም ብሎ ቢሮ ተከላይቶ የሚቀመጥ ካልሆነ ማስጠቀል። ይሄ ደግሞ እንደ ጥሩ ምስል የምናየው ትላንትና በዝግነት ፖለቲካ እናመጣለን ያሉ ሰዎች ከአስመራም ከምንም ከዛም ከዚህም ተሰባስበው የመጨረሻ ምሽጋቸው ያሉት ቤተመንግስት ህዝቡን የመስጠት ያቸው እነሱ ስልጣን ላይ የተካከል የሆኑ ኃላፊነት ላይ መቀመጥ እንደሆነ ክብራቸውንም በዛ ሳይተው እነሱ ራሳቸው ከህዝቡ እንዲወጣ አድርገው እንታገልለታለን ሰዎች ለጆሮ እንኳን የሚቀርፍ እንዲሆን ሆኑ። በተለይ አዲስ አበባ ላይ የምታየው ትላንት በጣም በአንድነት ጉዳይ እና በዜግነት ጉዳይ ላይ ሲያቀነቅን የነበረው ማህበረሰብ አሁን በከፍተኛ ደረጃ ብሔርተኛውን በከፍተኛ ቁጥር ነው በተለይ አማራው ሙሉ ለሙሉ ማለት በሚቻል ደረጃ ማለት። ስለዚህ ይህንን ማህበረሰብ አስተባብረ በዚህ ማዕቀፍ ማምጣት አሁን የተዘገረ ብዬ አስባል። ብዙም የሚያስኬድ አይመስለኝ። ለውጥ ሊያመጣ የሚችል ሁሉም የራሱን የሆነ ማዕቀፍ የራሱን የሆነ አደረጃጀት በመፍጠር የተሻለ ለውጥ ሊያመጣ ይችላል ብዬ አስባል። ቅድም አንተ እንዳልከው የጉራጌ ማህበረሰብ በም ላይ ያለ እንቅስቃሴ በተለያዩ በጋምቤላ ያለ እንቅስቃሴ አለ። እነዚህ ሁሉ እንቅስቃሴ ፖለቲካዊ እንቅስቃሴዎች ናቸው። የፖለቲካው ስርዓት ያመጣው ችግር። ስለዚህ መፍትሄው የሚሆነው እነሱ ራሳቸው ናቸው፣ እዛው ራሳቸው ናቸው። እሱ ተሰባስቦ በኋላ አንድ የሆነ ሀይል ሆኖ ሊወጣ ይችላል። ስለዚህ እዛው ያለው ማህበረሰብ ታገልበት ማዕቀፍ መፍጠር እና ወደ አንድ የሚመጣበት ሀገራዊ አስተሳሰብ ወደፊት ማሰቡ የተሻለ ነው እያስባለሁ። ሁሉም ግን የመጣበትን አደጋ አንዱ በመጣበት አደጋ ላይ ስርዓቱን ሊታገል የሚችል ቁርጠኝነት ደግሞ ያስፈልጋል። ከጩኸት ውጭ ቁርጠኝነት ያስፈልጋል ብዬ አስባለሁ። አሁን በተጨባጭ እየታየ ያለው አማራ ክልል ላይ የመጣውን ሀይል በተግባር ለመታገል የሚንቀሳቀስ ሀይል ብቻ ነው። በኢትዮጵያ ውስጥ በጣም አስጨናቂ እና ከበድ ብሎ ማለት ነው። ሌላ አካባቢ ላይ የምታየው እንቅስቃሴ በዚህ መልክ አይደለም። ስለዚህ ይህንን ሁሉም የየራሱን አጀንዳ ይዞ ፖለቲካዊ አደረጃጀት እየፈጠረ ራሱ መታገል ቢችል ስርዓቱን በየትኛው በሁሉም አቅጣጫ ላይ ሊያስጨንቀው እና ተሸናፊ ሊያደርገው ስለሚችል ምናልባት ከዛ በኋላ በአንድነት ጉዳይ ላይ እንዴት አድርገን እናስቀጥለው የሚለውን መካከሉ ይሻላል ብዬ አስባለሁ። ከዛ ውጪ ሌላ እኔ ተስፋ አይታየኝም። እንግዲህ በተለይ በአማራ ሕዝብ ላይ የተከፈተውን ጥቃት ተከትሎ ደረጃ በደረጃ የሚወሰዱ እርምጃዎችን በተመለከተ በመንግስት ስርዓት ውስጥ ጥያቄ የሚፈጥር ኃይል የለም ወይ? እንግዲህ ቀደም ሲል ስልጣን ከሀገር በላይ አይደለም በሚል ሲደረጉ የነበሩ ዲስኩሮች አሉ። በሕዝብ ላይ የተፈጸመው ክህደትና ያንን ኋላ ኪሳቸው የደበቁትን የራሳቸውን የፖለቲካ አጀንዳ ወደ አደባባይ ማውጣት ብቻ ሳይሆን መንግስታዊ በሚባለው መዋቅር ውስጥ አገሩን የሚወድ ኃይል የለም ወይ? እንግዲህ አገሪቱ እንዲህ አይነት አጣብቂኝ ውስጥ በምትገባበት ጊዜ በሕዝብ ላይ ጦርነት ተከፍቶ ይሄ ሁሉ መከራ እየተፈጸመ በመንግስቱ መዋቅር ውስጥ የሚገኘው ኃይል ዝምታ የመረጠበትና ሁሉም እንግዲህ አሁን የተወሰኑ ግለሰቦች ስልጣን ላይ ያሉ ሰዎች ብቻ አይደለም ተጠያቂ፣ መንግስትን እንዳለ የተሸከመው ኃይል በመዋቅር ውስጥ ያለው በየደረጃው የሚገኘው ሁሉም በስልጣኑ ተጠያቂ የሚሆንበት ሁኔታ አለ። በየደረጃው የሚያደርገው አስተዋጽኦ አለ እና ይሄንን እንቅስቃሴ በሀገሪቱ ላይ እየመጣ ያለውን እንቅስቃሴ አደጋ የሚረዳ ኃይል የለም ወይ? በመንግስት ውስጥ የዚህ ምልክቶች የሉም? እንግዲህ የለም ብሎ በደፈናው መናገር አይቻልም። ባለምንነው ማንም ሰው ቢሆን ይህንን ያስባል። ነገሮች ማንበብ የሚችልበት የራሱ የሆነ እንትን አለው። እዚህ በአሁን በሀገር ውስጥ እየተፈጸመ ያለውን ችግር ሊቀርፍ የሚሰው አመለካከት ሁሉም ሰው የራሱን መዋጮ ጠበት ወጣት እንደሚገባ በማመን እንግዲህ አሁን አማራ ክልል ውስጥ የምታየው እንቅስቃሴ አለ። ከስርዓት ለውጥ አኳያም ከግልም ፍላጎትም የሚያስቡ ሰዎች መልቀቂያ እያስገቡ ነው። የተለያዩ የጸጥታ መኮንኖች በአስተዳደር ውስጥ ያሉ ሰዎችም መልቀቂያ እያስገቡ ነው። እንደውም አሁን እኮ መዋቅር ውስጥ ያሉ ሰዎች ራሳቸው የሹም ሽር እየደረገ እንደሆነ የተለያዩ ዜናዎች እየወጡ ሆነ እየተሰማ ነው። ይሄ እንግዲህ የሚመጣው አንዱ የህዝቡ ትግል ነው። በዋናነት የህዝቡ ትግል ጉልበት እያገኘ በመጣ ቁጥር ስርዓቱ
هوست يتفرق على كذا يمت هولم تكون يجس تكون يجس هذا بتحسن وما يكرك يتنتوى تقولي متى يجي يتشن فا ما هذا سبب سكال درس كسر أتوقع ثلاث تعرفي هونو ما كويس لهم بيفضلوا ثابز عنهم هذا ربع هونو ما كويس لهم مكنيات مثال زوجة لا صديق هزبوك من نساس جمرجن هوست على تايلوش كن يتنتوى ويموت أتاتش كوداي ملك سمن تلا متاستاوس ترى رميلي بنا بربات يز يا وتعطون كسكاسي بعد هوست على سوتش مسرات أكتوتش وده محل عقلي يتساوون بتوت هزبوك أقول أتلو ما ترى شال سواءن إفلاتش سمن تيجون على أماكن هو أيها يلا قلبتي زوسي ماتا أستاذ هوست على سوتش يتبت أتلو وده محل عقلي يمتون إيه تلا يوم مرجوتش يزقعون دونه يسم لذي هزبوك أقول بتأم وساين هوست على لهيل هزبوك أقول بتأم وساين وياس وانو كزوجي كن يسرات وتقنيان أدربه هونو يوم ما كتلات شكوتاي كزيه في تندايرو هاسوا تامات ينبرو سووش ناتشو زارم أمس تاماتون تلات تفوي تكملتو سووش مانات ونا النزين سووش لما شنف أسبوع شنف يهونو موتات علمت بياس وانو رزاد مو هون يتعيون لكوش يتعيون سلوهنا من الوقت هنا قال يادقا كمتا ودفيت بسفات منوبت ብዙ ምልክቶች ይኖራሉ ያስባለው ሌላው እንግዲህ በተለይ በአማራ ክልል ያለው ሁኔታ በተመለከተ በመንደር ሽማግሌና በእንግዲህ የሥርዓቱን አጀንዳ በተሰጣቸው የሃይማኖት አባቶች ሽፋን ለማደበስበስ በሽምግልና ስም ትጥቅ ለማስፈታት የሚደረጉ እንቅስቃሴዎች ያው ተከትሎ የመጡ ክህደቶችን በማየት ዞር በለው የተባለበት እንቅስቃሴ አለ ያንንም እንደው በአማራ ክልል ደረጃ ድርድር በማድረግ ነገሮችን ለማደበስበስ የሚሞክር ኃይል ፍላጎት አለ ያ እንግዲህ ማከላይ መንግስት ስቱ በዛ በኩል ለማድረግ ፍላጎት እንዳለው የሚታይ ነው በሌላ በኩል ደግሞ ኦነክሽኔ የተባለው ኃይል እንግዲህ በመንግስት በኩል የሚደረግለት በአገዛዙ በኩል የሚደረግለት ድጋፍ አደባባይ ጻሃይ መቀው እነት ሆኖ በአደባባይ ጠቅላይ ሚኒስትሩ ጥሪ እስከ ማድረግ ድረስ የደረሱበት አለ ንድራደር ብለው ታንዛኒያ ተሄዶስ ከመድራደር ደርሰዋል ወደፊትም ድርድሩ ይቀጥላል የተባለበት ሂደት አለ በተቃራኒው ደግሞ አንጻራዊ ሰላም የነበረው አማራ ክልል በህገወጥ መንገድ ጦርነት እንዲከፈትበት ነው የተደረገው በይፋ የፌደራል መንግስቱ ያቀረበው ድርድርም የለም በውስጥ በመንደር በሚደረግ ሽምግልናና ድርድር ነገሩን ማደበስበስና ያማራን ይሉና ጥያቄ ችግር መፍታት የሚቻልበት እድል አለው ያሁን ባለው ተጨባጭ ሁኔታ እኮ ቀልድ እኮ በነገራችን ላይ የፖለቲካ ድርድር መፍቴ የሚያገኘ የፖለቲካ ውሳኔ ነው እንጂ በሽማግሌ የሽማግሌ ሽማግሌዎች ያስፈልጉንም አይደለም በሀገራችን ውስጥ ሽማግሌ አስፈልጊ ነው የብላችን ባህል ከሽማግሌ ጋር የተቆራኘ ባህል አለ ግን ሽምግልና የሚያስፈልገው ለተጣሉ ነው እንጂ በፖለቲካ የፖለቲካ ጸብ አይደለም የባለትዳር ጸብ ምናምን የጎረቤት ጸብ ነው እንጂ የፖለቲካ ጸብ ሽምግልና አይደለም ውሳኔ ነው የሽምግልና ውሳኔ አይደለም የሚፈታው የፖለቲካ ውሳኔ የሚፈታው ስለዚህ መታወቀው ፖለቲካ ውሳኔ ነው ሽምግልና ነው ሽምግልና እኮ አይደለም ፖለቲካ የሆነ ድርድር ነው ሰጥቶ መቀበል ስለዚህ ፖለቲካ የሚወሰነው በዚህ መንፈስ ነው አማራ ክልል ላይ ግን እየመጣ ያለው ምንድነው እዛ አካባቢ ላይ ያለው ከሽምግልና ጋር ከሃይማኖቱ ጋር ያለ ቁርኝት ስለሚታወቅ በዛ ማሸነፍ ነው በጣም ሙከራ የሚደረገው ማለት ነው አሁን ይሄ በደንብ ሁሉ ማቆጥ ምክንያቱም ህዝቡ የፖለቲካ ጥያቄ አለ ብሎ ነው ትግል ውስጥ የገባው እንጂ የሃይማኖት የቀኖና ጉዳይ ምናምን ብሎ አይደለም ወይም ደግሞ አገራችን ውስጥ ግና ባህል ተበላሽቷል ብሎ አይደለም ትግል የጀመረው የፖለቲካ ጥያቄ ነው መልስ የሚያገኘው ፖለቲካ ነው ስለዚህ ይሄ አይነት የሽምግልና አመለካከት የሚላኩ ሰዎች ራሳቸው ማለት ነው የሚላኩ ሰዎችም ራሳቸው ማስተማር ይጠይቃሉ እያስባሉ ምናልባት ያለማወቅ ሊሆን ይችላል የግንዛቤ ማስጨበጥ ስራ መሰራት አለበት ብዬ አስባለሁ መምጣትም አይጠበቅባቸው ህዝቡ ፖለቲካዊ ጥያቄ አለው ይሄ ጥያቄ ይመለስልኝ ነው ያለው ስለዚህ ይህን ጥያቄ ለማስመለስ ደግሞ የግድ የመስቀል ያዙ አባቶች ወይም ደግሞ የሀገር ሽማግሌ ነው ብለው የሚመጡ ሰዎች የሚፈቱት ጉዳይ አይደለም የሚፈቱት በዛም ያፈት የትግራይ እንቅስቃሴ ቅድም እንዳልኩ ጥሩ ምሳሌ ማረግልህ የሃይማኖት አባቶች መጥቶ አልፈቱትም የፈቱት ደቡብ አፍሪካ ይሄው ሶስተኛ ወገን አስቀምጠው ነው ድርድር አድርገው ጥያቄያቸውን የፈቱት ተጣሉ እየባላም ነው ማለት ነው ጥያቄ ያላቸው ጥያቄ ሊኖራቸው ይችላል የፖለቲካ ጥያቄ ስልጣን ጥያቄ እንጂ አመለካከት ጥያቄ የለውም ከህወሓት ጋር ማለት ነው ስለዚህ ኦህዴድ ይህንን ግን የፈታው የፖለቲካ መደራደር ውስጥ ገብቶ በኦነግ ጋር ድርድር ሲያይቅ ታንዛኒያ ሄዶ እንጂ በሽማግሌ አይደለም የአባገዶችን አስከትሎ አይደለም እንትን የተባለው አማራ ክልል ግን ሲሆን ግን ሽማግሌ ንቀት ጉልበት የለውም ምንም አያመጣ
አልመጣም የሚል ንቀት ጉልበት እንደለው ግን እኔ በተጨባጭ ያሳየ እንደሆነ ሲገባቸው ይሄ ንቀት በጣም ባጭር ሶስት ሊተነፍስ እንደሚችል ምንም ጥያቄ የለውም። እንደውኛው ግን ይግባልን ብለው ሊጠይቁ የሚችሉት እነዚህ ራሳቸው ናቸው። ዋናው ግን ጥያቄው መልሱ ያለው ግን ህዝቡ ላይ ህዝቡ የህልውና አደጋ አለ ብሎ እየታገለ ባለበት ሰዓት የህልውናውን ጥያቄ ለመፍታት ሽማግሌ መድቤልሃለሁ የሚለውን አካል ከተቻለ በምክር ማየን ከሆነ ባህሪ ስላለው በዛ አመለካከት ችግሩን ይፈቷሉ እያስባል። ፖለቲካውን ጥያቄ ከሽምግልና የሚያቆራኙ ሰዎችም ተገቢ አይደለም። ከዚህ ከሀሳቦች ሁሉም ሊሰጣቸው ይገባል እያስባል። ይህም በዛ መልኩ ነው ማየው ሀብቴ። ይሄ ነው እንደዚህ አይነት ቀልድ ላይ ደግሞ አሁን ህዝቡ ጊዜውን ሰዓቱን የሚያሳልፍበት ሰዓት አይደለም። ሌላው እንግዲህ በተለይ 2008 የነበረውን እንቅስቃሴ የምታውቀው ነው። በስርዓት ውስጥ ያሉ ለውጥ እንፈልጋለን፣ የህዝቡን ጥያቄ የህዝቡን ለውጥ እንደግፋለን የሚሉ ኃይሎች የተፈጠሩበት እንቅስቃሴ አለ። ከዛ በኋላ ባለው ሂደት ውስጥ እንግዲህ ያንን አይነት አመለካከት ይዘው ለመምጣት የሚያስችል እድል ያላቸው ኃይሎች እንዲጠፉ የተደረገበት እንቅስቃሴ አለ። እንግዲህ ኦህዴድ ብቻውን ነግሶ እንዲወጣ የሆነበትና ሌሎችን ሁሉ ደፍጥጦ በክህደት ወደ ላይ ወጣበት እንቅስቃሴ አለ። አሁን አማራ ክልል እየተደረገ ያለው የህልውና እንቅስቃሴ በሌሎች ቦታዎች አልፎ አልፎ የሚነሱ ጥያቄዎች በዚህ ደረጃ እየተጠናከሩ መሄዳቸውን ተከትሎ ምናልባት በተለይ አማራ ክልል ያለውን ሁኔታ በተመለከተ ትግሉን ለመጥለፍ ተመሳሳይ ድራማ ሊሰራ ይችላል የሚል ስጋት ያላቸው ወገኖች አሉ። አልፎ አልፎም አንዳንድ ሰዎች የሚሰጧቸውን አስተያየቶች መሰረት አድርገህ አንተም የምታነሳቸው ጥርጣሬዎች አሉና በተለይ ከዚህ በኋላ አሁን የአማራ ህዝብን የህልውና ጥያቄ የአማራ ህዝብን መሳሪያ በመሆን እያስመታ ያለው ብአዴን፣ የትላንቱ ብአዴን፣ የዛሬው አማራ ብልጽግና መርቶ ዳር ማድረስ የሚችልበት እድል አለ ወይ? የትግሉን የህዝቡን ትግል የመጥለፍ አቅምና ሁኔታ ይኖረዋል ወይ? ምንም ጥያቄ የለም። የአማራ ትግል እኮ መጀመሪያ የሚጀምረው ንት ቤተ መንግስት ባህር ዳር ያለውን በመቆጣጠር እንጂ አዲስ አበባ ባህር ዳር ላይ ያለው ኃይል በዋናነት ላለፉት ረጅም ዓመታት ውስጥ የህይወት ታሪኩ የጀርባ ታሪኩ እኔ መናገር ሳይገባኝ ህዝቡ ራሱ ያውቀዋል፣ ተግባሩ ምን እንደሆነ ያውቀዋል። ስለዚህ ይህ ኃይል ስልጣን ላይ ሳለ ድረስ ምንጊዜም ህዝቡ በጭቆና ባርነት ውስጥ አለ። ምንጊዜ ከዚህ ለመውጣት ማሰብ ያለበት መጀመሪያ አጠገቤ ጋር ያለው ኃይል ማሸነፍ አለ። ስለዚህ ብአዴን በአመለካከት ደረጃ ተሸናፊ የሆነ ድርጅት ነው። ገዢ ሀሳብ የለውም፣ ህዝቡን የሚገዛበት አመለካከት የለም። ሁሉንም ነገር ጨርሷል። ተንበርካኪ የሆነ ኃይል ነው። ይሄ ኃይል በዋናነት ስልጣን ላይ ግን መቆፈል ስልጣን ላይ ለመቆየት ደግሞ የሚያግዙ ኃይል ደግሞ ማክላይ ነው ገዛ በማድረግ የዛ ተለጣፊ በመሆን ነው እንጂ የህዝቡን ጥያቄ በመያዝ አይደለም። ይሄ እነዚህ እድሎችማ አግኝቶ ነው በአግባቡ አልተጠቀምበት። ለምን? የጀርባ ታሪኩ ይህን ስለማይፈቅድ ነው። አንደኛ ነፍጠኞች አይደሉም፣ የአማራን ጥያቄ አያገባቸውም። ሁለተኛ ነገር ደግሞ ከዚህ በፊት አንድ ሰው እንዳለ ሁለት እግር ያለው አሳማ እንደሚባል በዛ አመለካከት ውስጥ የተቃኙ ሰዎች ናቸው። ገዢ ሀሳባቸው እነሱም በምቾት መኖር እንጂ ህዝቡን ማስታወስ ወይም የህዝብ ጥያቄ ይዘው ለዛ ዋጋ ለመክፈል ትከሻ ያስፈልጋል። ያ አይነት ትከሻ ያለው ሰው እንደ ሞዴል የምታወጣዋል ወይ? የለም እኮ። ማን ነው እስቲ ብአዴን ውስጥ የትኛው ገዱ ነው? ማን የትኛው ነው እስቲ? አንድ ሰው እኔ እኮ ብአዴን ውስጥ እኮ ሰው ቢኖር በዚህ ዘመን ውስጥ ምታየው፣ እውነቴን ነው፣ ምክር ቤት ውስጥ መናገር አይደለም፣ በዚህ ዘመን ውስጥ ቁምጣ አድርጎ ታየው ነበር። ከእንደ ሌሎቹ ማለት ነው፣ ቁምጣ አድርጎ ሰሌን ላይ ተኝቶ ታየው ነበር። የህዝብ ጉዳይ የሚያሳስበው መናገር በራሱ አንድ ነገር፣ ግን መናገር ተግባር አይደለም። እኛም እየተናገርን ላለፉት ረጅም ዓመታት ማለት ነው። ዋናው ግን ስራችን በተግባር እንቀሳቀስ፣ የተግባር እንቅስቃሴ ሁለት ጊዜ የህዝቡን ትግል መጥለፍ ችለዋል፣ ህዝቡን ማስተኛት ችለዋል። ከህወሓት ጋር በነበራቸው ሰዓት ተለጣፊ ሆነው ባለፉት 27 ዓመታት ህዝቡን ጨፍልቀው በጉልበት አስቀምጦ በለውጥ ስም ደግሞ ከመጡ በኋላ ደግሞ የመጀመሪያው ቃል ቡት እኮ አጥፍተናል ነው ያሉት። እንዴ አጥፍተናል፣ ላጠፋነው ጥፋት ሁሉ ይቅርታ እንጠይቃለን ያሉት። እንደዛ አጥፍተናል፣ ይቅርታ እንጠይቃለን ያላቸው ያሉት ሰዎች አሁንም መልሰው በዛ የጥፋት መንገድ ውስጥ ሲሆኑ ከዚህ በኋላ ይቅርታ ስድል ሊሰጣቸው ይገባል ወይ? አብቅቷል። ስለዚህ አሁን እየተጫወተ ያለው ኃይል ይህንን እድሜውን ለማስቀጠል በህዝቡ ውስጥ ያለውን ቋንቋ የብሶት ቋንቋ መናገር ነው። ተስፋ እንዳለ እዛ ውስጥ ሰዎች እንዳሉ አርበኞች እንዳሉ በነሱ በቁጥ ሊመጣ እንደሚችል እድል እንስጣቸው የሚል አመለካከት ህዝብ ውስጥ እንዲፈጠር እና ክፍፍል እንዲሆን ነው። የህዝቡ አመለካከት ወደ አንድ እንዳይመጣና እንዲከፋፈል የሚሰራ ቅጅት ከሆነ ይህ እኮ ፖለቲካዊ ስራ ቆር ይህንን መገንገም የማንችል ከሆነ ነው ውድቀታችን። እና ትክክለኛ ለውጥ ሊመጣ የሚችለው ባለፉት 30 ዓመታት ውስጥ ይህንን ቋንቋ ምክር ቤት ውስጥ ተናገሩ የተባሉት ሰዎች የሚናገሩትን ቋንቋ እየታገሉለት ዋጋ የሚከፍሉት ሰዎች ናቸው። እነሱ በኩል ነው መሰባሰቢያ መንገድ
በእነሱ በኩል የጀርባ ታሪካቸው የሚታወቁ ሰዎች ናቸው እንጂ ከብአዴን ጋር ሆነው ደስ ሲላቸው በለውጥ ስም ከዛ ውጭ ደግሞ አይ ህዝቡ ተበድሏል እያሉ የህዝቡን ቋንቋ በመናገር ትግል የመጥረፍ እንቅስቃሴ ሊሆን እንደሚችል ከመገመት በላይ እርግጠኞች መሆን አለብን። እኔ እርግጠኛ ሆኜ ነው ይህንን ነግረ ምንም አይነት ጥርጣሬ ውስጥ አልገባም። ምንም 1% እንኳን እርግጠኛ መሆነው ደግሞ ምንድን ነው የተግባር እንቅስቃሴያቸው የጀርባ ታሪካቸው ስለምናውቀው በነገራችን ላይ ምክር ቤት ውስጥ ተናገሩ የተባሉት ሰዎች ይህንን ችግር ካወቁ ከገመገሙ፣ ግን ምክር ቤቱ ይህንን እያስተናገደ አይደለም፣ እኛ እንደ ፖለቲካ አመራርም ለዚህ መልስ እየሰጠን አይደለም ብለው ካመኑ ምንድን ነው አክሽናቸው? መልቀቅ እኮ ነው። መልቀቅም የትግሉ አካል በነገራችን፣ ምክንያቱም ህዝቡን ያስተባብረዋል፣ የበለጠ ህዝቡ ለለውጥ እንዲነሳ ያደርገዋል። መልቀቅ ከለቀቁ በኋላ ደግሞ አርበኛው መታየት ይህንን ያደረጉት ትላንት የፌዴራል ስልጣን የነበራቸው ሰዎች ትግራይ ላይ ገብተው ይህንን እኮ ነው ያደረጉት። የተንቤን ዋሻ ገብተው ህዝቡን ያነሳሱት እንደ ህዝብ እኮ ጦርነቱ ሊቀየሩት እኮ በዚህ መልቀቅ እንደ ህዝብ ለምን ይ ያስኑም ታዲያ የህዝባቸው ጉዳይ የሚያስባቸው እኮ አይደለም። ስለዚህ እኔ በእነሱ እነሱን አምኖ ጥገኛ የሚሆን አማራ ካለ እኔ አማራ ነው ብዬ አላስብም። በሌላ በኩል ደግሞ የፖለቲካ እውነተኛ የሆነ የፖለቲካ ለውጥ ለማምጣት የሚታገል ነው ብዬ አላስብም። ስለዚህ በዛ መንፈስ መታየት አለበት ብዬ አስባለሁ። በዚህ ላይ ደግሞ ምንም አይነት ብዥታ ውስጥ ልንገባ አይገባም። ሁሉም ሰው አንድ የሆነ አመለካከት ሊኖረው ይገባሉ ብዬ አምናለሁ። ትክክለኛ ለውጥ ሊመጣ የሚችል ይህንን ጥያቄ በጀርባ ታሪካቸው የሚታወቁ ይዘው ለዘመናት እየታገሉ ዋጋ ሲከፍሉ የነበሩ ሰዎች ናቸው። በዚህ ጉዳይ ላይ እንዳንዱም አንድ ሀሳብ ሰጥቻለሁ፣ ስናገሩት አዳምጣለሁ ብዬ ከተናገሩት ሰው ይልቅ እሳቸውን አዳምጣለሁ የሚል አንተ ያነሳው ጥያቄ በጣም ዋኝና ወቅቱን የዋጀ ጥያቄ ቢሆን ትክክለኛ የለውጥ መስመሩ ግን እንግዲህ ሾልኮ ወጣ በሚኖር ሳይሆን ሾልኮ ባልወጡ ሰዎች ላይ መንጠልጠሉ ይሻላል ብዬ አስባለሁ። ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰልኛል፣ ምናልባት አሁን ነው ለመጀመሪያ ጊዜ የምሰማው፣ በተለይ ከፓርቲው ጋር ያለህን ልዩነት በተመለከተ በተለይ ዜግነት ፓርቲን ነው ባልደራስ እውነተኛ ዲሞክራሲ ፓርቲ መሰረት ያደረገው። በዛ መንገድ መታገል አያዋጣም፣ አማራ የህልውና ችግር አለበትና አሁን አማራ ላይ ያተኩሬ እየታገልኩ ነው ገልጸህልኛል። ና ምናልባት አሁን ባለው ተጨባጭ ሁኔታ ውስጥ በዜግነት ፓርቲ እንታገላለን የሚሉ ፓርቲዎችም የብሔር ድርጅቶችም ያሉበት እንቅስቃሴ አለ። ና በአጠቃላይ የተቃውሞ እንቅስቃሴ የሚባለው ወይም ተፎካካሪ ፓርቲ የሚባለው እንቅስቃሴ ሙሉ ለሙሉ ዋጋ ያጣበት ወይም የሚጠበቅባቸው መስራት ያልቻሉበት እንቅስቃሴ አለ። በተለይ በባልደራስ በኩል ተደጋጋሚ የሚደረጉ ጥረቶች ተነጥሎ እንዲመታ እንዲዳከም የተደረገበት አንዱ መንገድ ያለበት ሁኔታ አለ እና አሁን ባለው ተጨባጭ ሁኔታ የፖለቲካ ፓርቲዎች የማይችሉ ከሆነ ለምን ለህዝቡ አንችልም የሚሉበትን እድል አይገልጹም? በሌላ በኩል የዜግነት ፖለቲካ አሁን ባለው ተጨባጭ ሁኔታ ውስጥ የዜግነት ድርጅት ተቋቁሞ ተመርቶ ውጤት ማምጣት የሚቻልበት የፖለቲካ አውድ አለው ኢትዮጵያ ውስጥ? ያው ቅድም በተወሰነ መልኩ እኔ ግምገማ ነው ሊያምን ይችላል። የኔ ግማ ግን የሞተ ጉዳይ ነው፣ የዘጋ ምዕራፍ ነው። የዜግነት ፖለቲካ በመቃብሩ የአበባ ጉንጉን የተቀመጠበት ወቅት ቢሆን፣ ስለዚህ ከመቃብሩ ለማንሳት ከተፈለገ አሁን የመቃብሩን ቆፍሮ የሚያተውን አካል መደገፍ ብቻ ነው። ያ ደግሞ ሀይል ደግሞ የሚታወቅ ከማንም በላይ ለዚህ አመለካከት ሲሞትለት የነበረ ማህበረሰብ ነው። ስለዚህ ያንን ትግል መደገፍ ነው የሚሻለው፣ ከመቃብሩ ማንሳት ከተፈለገ እንጂ መቃብሩ ጊዜ ማልቀስ እና እዛ ላይ ቁጭ ብሎ ማላዘን አስፈላጊም የትግል መንገድ ነው ብዬ አላስብም። አንድ ታጋይ ወቅቱን የዋጀ አመለካከት ይዞ መምጣት አለበት። ዘላቂ ግቡ የሚታወቅ ቢሆንም ማለት ነው፣ ዘላቂ መዳረሻው የሚታወቅ ቢሆንም፣ ለዛ ግን ጊዜውን በዋጀ አመለካከት እየያዘ እነዛን ሀሳቦች በደንብ ማስረጽ ተገቢ ነው ብዬ አስባለሁ። ቅድም አንተ በጠቀስካቸው ምክንያቶች ድርጅቶች በሁለት መልኩ ይዳከማሉ። አንደኛው ውስጣዊ አንድነት ባለመኖራቸው ይዳከማሉ። የተሰባሰቡበት ዓላማ ውስጣዊ አንድነት በመጉደሉ ያ ደግሞ የተግባር እንቅስቃሴ ላይ የራሳቸው የሆነ ሁሉም የራሱ አመለካከት ስላለው በዛ መልኩ የሚዳከምበት እንቅስቃሴ አለ። በሌላ በኩል ደግሞ የስርዓቱ እጆች የሚያዳከመው እንቅስቃሴ አለ። ይህ ሁለቱም ያዳክም። እንደምታየው እኔም በተደጋጋሚ የነበርኩበት ተቋም ውስጥ ከፍተኛ የሆኑ መዳከሞች የተፈጠረበት ምክንያት አንዱ ስርዓቱ እጆቹ በጣም አደገኛ ስለሆኑ በተለይ አመለካከት የማዳከም እንቅስቃሴ አለ። ስለዚህ በዚህ አመለካከት እንደ ተቋም ይዘ በዚህነት አመለካከት መቀጠል በጣም በጣም አስቸጋሪ እንደሆነ ተፈትኖ የወደቀ እንደሆነ በደንብ የታየ ነው። ስለዚህ የአመለካከት ለውጥ ማምጣትም አስፈላጊ
አስፈልጋጅ ነው ይም በሌላ በኩል አምናለሁ ስርዓቱ ተቋማትን ያፈረሰ በጣም ያስቸገረን ሳይሆን ወቅቱም የሚጠይቁ አስገዳጅ ሁኔታም ደግሞ አንዳንድ ጊዜ ለዛም መሸነፍ አለብን በያስባል እኔ አሁን ሙሉ ለሙሉ ያማራን ተስቃሴ መደገፍ አይደለም አስቆጣ መታገል ደጋፊ አይደለም ታጋይ ነኝ ይሄንንም ደግሞ በአንዳንድ እኔ መዳን ስላለ ከቱ እኔና እኔ ላይ የመጣጥቃት ስላለ በኔ ላይ የመጣጥቃት እንመከተው መጀመሪያ እኔነቴን አመኘ ስቀበል አከት ሁሉም አማራ መሰባሰባለች እኔ አማራ ስለዚህ በአማራነቴ የሚያሸማቀቀኝ ወዲ ገል የሚጣል ካለ ከአማራ ጓዶች ጋር ወይ አማራ ከምትሰው ስበ የመጣውን ኃይልስ መከተው የሚገባው ቀድሚያ መስጠው አጀንዳ ከዚህ አጀንዳ ውጪ ግን ጎዛዊ የሆነ ምናብ መታጥዋ ያገሬ ትበልጥብኛለሽ ብለ ከሲለማ አስከው ጋር ይያልክ መታሰው አመለካከት እሱን ይያንዳን መጀመሪያ እኔን ማዳን ያለብኝ እኔን ስለዚህ በዛ መንፈስ ደግሞ ሁሉም ሰው ሊሰባሰብና ሊግራው ይገባል ይስባል አሁን የፖለቲካ አመለካከት በጣም ተቃይንቶበት የመጣው ተቋም ተሰርቶበት የመጣው መታስተውስ ነው ቅርብ ጊዜ ጄኔራሉ ፊልድ ማርሻሉ ምንድነው ያሉት ይሄን ተተኛ ለክና አስገባውልን አይደል የተባለ ለክና አስገባውልን ያሉ አንድ የጦር አራፊ አንድን ማህበረሰብ ለክና አስገባውልን ብለው ከዛተበ ይሄ እኮ ግልጽ እኮ ትልቅ ኃይል ግዙፍ ኃይል መዋቅር ያለው ኃይል ሊጨፈጨፍ እየመጣ መታየው ነገር ነው ለያዩ ቦታ ላይ አንን ሰዎች ያጨፋ ምን ተብሎ ነው የሚገደሉት የሚገደሉበት መስፈርት እኮ ወንጀል ነፍጠኛ እየተባሉ ስለዚህ አማራ መስሞትበት ሰራ ከሆነ አማራ ደግሞ የምትታገልበት መሰረት ለምንድን ነው የማይሆን ይኸው መሆኑ ትክክል ነው እንጂ ትክክልም ጥያቄ እኮ ነው ምክንያቱም ሌሎቹ ወደ የብሔርተኝነት እንቅስቃሴ የመጡት በማንገድ ጨቆነ ነው የጭቆና ጥያቄ ነው ጄኖሳይድ ተፈጽሞብናል ቆና ጥያቄ አለብን ብሎ ነው አለ የለም እሱ ሌላ ጉዳይ መከራከር ብቻ ግን አለብኝ ነው የብሔርተኝነት እንቅስቃሴውን ገፍተው ላለፉት 50 ዓመታት እስካሁን ድረስ በስልጣን ይቁት የአማራ የብሔርተኝነት ጥያቄ ግን የጭቆና ጉዳይ ነው የለውና ጉዳይ ነው በማንነቱ የመጥፋት አደጋ እየታወጀበት ስለሆነ ለዛ ደግሞ ስትራክቸር ወጥቶለታል ሰነድ ተዘጋጅቶለታል ይህንን የሚያስፈጽም ኃይል ተዘጋጅቶ እንዴት አድርገን ነው ታዲያ ስለ ዜግነትና ስለ ሀገራዊ ጉዳይ የምታስቡ በምን መስፈርት ነው ኛው ሚዛን ስለዚህ ትግል አይደለም መጀመሪያ መቅደም የሚገባው ማህበረሰብ መቅደም አለበት አማራው ከጠፋ በኋላ ከዛ በኋላ ኢትዮጵያ ነው ብዬ ልቀጥል ምንድን ነኝ ማን ነኝ መጀመሪያ የሆነ እኮ ነገር ያስፈልገኝ ስለዚህ እያንዳንዱ አራ ይህንን እያሰበ የመጣ ነው በነገራችን ላይ ይህ ሀሳብ ዛሬ አማራ ክልል ደለም ከአማራ ክልል ቦቶ እያንዳንዱ አማራ ውስጥ ገብቷል ይሄ እያደገ ነው 60 ሚሊዮን አማራ አሁን ብሔርተኛ ስለ ሀገራዊ ጉዳይ የሚያስቡ አማራ አብቅቷል እሱ አብቅቷል ስለዚህ በዛ መንፈስ እየተሰበሰበና ትግሉ እያገሰ እንደሆነ ምንም ጥያቄ የለውም አታልከው ቅድም ዋነኛው ነጥባል የሚታገሉ ሰዎች ሁሉም አይደለም ልክ ነህ ይሄ በየትኛው ማህበረሰብ ሁሉም አይደለም ግን የሚታገሉ ኃይል ግን እየወጣ ነው በብዛት እየወጣ ነው በብዛት ጥቂቶች ጀምረውታል ከዛ በብዛት እየወጣ ነው እኛ እንኳን እኮ ትናንት እኮ ከበረን አመለካከት ሙሉ ለሙሉ እየተፋታን እኮ እየመጣንበት መንገድ አሉ ይሄ አመለካከት ገዢ ሀሳቡን ስለሆነ ስለዚህ በዚህ ሀሳብ ሳለበት እንዳልከው መንግስት ይሄዳሉ የሚል አመለካከት የለኝም እኔም በነበርኩበት ድርጅት ላይ የምታውቀው ነው ላለፉት ረጅም ዓመታት ከፍተኛ ዋጋ ከፍለናል ይሄ የከፈልንበት ዋጋ ግን መልስ ያገኝበት መንገድ ግን የአማራው ጥያቄ መልስ ካገኘ በኋላ መልስ የሚያገኝ ምንም ጥያቄ ነው ሸገር ከተማ መልስ ያገኘው የወጣቱ እንቅስቃሴ እንደሆነ እነሱ የወጣቱ እንቅስቃሴ ሸገር ከተማ እና ቤተ መንግስት ስገባት እንደቻለ ስለነገሩን የሌላውን መስፍላቱ እንቅስቃሴ በእርግጠኝነት ሸገር ከተማን ያፈርሰዋል ቤተ መንግስት ያስገባል ይሄ ሊሰመርበት ይገባል የማይቀር ጉዳይ ስለሆነ ማለት ነው ምክንያቱም የሚያሸንፍ ማህበር እንደ ምሳሌ ካሳየ ተሸንፎ የሚኖር ለዘላለም ተሸንፎ የሚኖር ደግሞ ማህበረሰብ ለዘላለም አታይ በዛ መንፈስ ታይታበት እያስባለሁ ስለዚህ የአዲስ አበባ ጥያቄ መልስ የሚያገኘው የነዋሪውን ጥያቄ መልስ የሚያገኘው ከዛ በኋላ አዲስ አበባ ለትክክለኛ ባለቤቷ ይመለሳል እንግዲህ ይሄ ነው የፖለቲካ ወቅት ግምገማ ከልብ አመሰግናለሁ እንደ ማጠቃለያ እንግዲህ በአገር ቤት ያው የፖለቲካና ህሊና እስረኞች ያለፉበት ያለው መከራ በየጊዜው ይፋ መታደርጋቸዋል እኛም ያንን መሰረት አድርጎ በየጊዜው ሪፖርት ይደረጋል ያው ተቃቅሳቸዋል እንግዲህ አሁን በስር ላይ ያሉ ሰዎችን መደገፍ መጠየቅ ይገባል ያ በሚገባው ልክ ይሆን አይደለም በውጭ ሀገርም በተለይ በአገር ውስጥ መከራ ውስጥ ያለው ህዝብን በሚደግፍ ደረጃ በአደባባይ የሚደረጉ ተቃውሞች በተለይ ከጊዜ ወደ ጊዜ መመናመናቸው ጥያቄ
ጥያቄ ያስነሳ ያለበት ሂደት አለና በዚህ ሂደት ውስጥ በርግጥ ትግሉን ለመደገፍ የሚደረጉ ጥረቶች እንቅስቃሴዎች አሉ በአገር ውስጥም በውጪም ከዛ አልፎ ግን በተለይ ህሊናና ፖለቲካ ስረኞችን ጨምሮ ዋና ዋና የፖለቲካ ጥያቄዎችን የህሉና ችግሩን ጥያቄውን እየተፈጸሙ ያሉ ማነት ተኮር ጥቃቶችን በተመለከተ በሚገባው ልክ በውጪ ያለው ኢትዮጵያዊ ትውልደ ኢትዮጵያዊ ጥሪ ያቀርብ አይደለም ሚል ወቀሳ አልፎ አልፎ ከአገር ቤት ይሰማልና እንደው በዚህ አጋጣሚ በተለይ በውጪ ያለውን እንቅስቃሴ በተመለከተ ምታስተላልፈው መልእክት አለ ወይ? ያው ምታስተላልፋቸው መልእክቶች እንተናገርኩት ነው አፍቲሽ እሱ ራሱ አንድ ሜሴጅ ነው ግን በዋናነት ማሰብ የሚገባው ምንድነው አሁን የአማራ ላይ ማሰብ ያስፈልጋል ያሰሉ በተለይ አማራ ይሁን የአማራ ማህበረሰብ ግዛቱን 24 ሰዓት ግዛቱን ማጥፋት ያለባቸው በአማራ ጉዳይ ላይ ነው ይያስባል አሁን አጀንዳችን የመጀመሪያ አጀንዳችን እሱን ከጨረስን በኋላ ወደ ሌላ ሁለተኛ ምዕራፍ የተሻለ የሚሆነው ለዛ ደግሞ ራሳቸውን ጠብታ የሚያዋጡ ሰዎች አሉ እነሱ አጠናክረው መቀጠል አለባቸው ይያስባለው በሰሚዎች ጉዳይ ላይ የታሰሩ ሰዎች ያሳሰራቸው ዋነኛ ጉዳይ ወንጀል አይደለም ያሳሰራቸው ለምን የአማራን ጉዳይ አነሳ ለምን ጠበቃ ሆናችሁ እኛ ለፍንበት ሂደት እኮ ይሄው እኮ ሌላ ቋንቋን እነሱ የሚያስሉት ማለትም ስሉት ያሰራሉ ወንጀል አይደለም ያሰራሉ ይሄ ወንጀልን በጋን መከላከል አለብንና እሱ ተረስ እሱ ተረስ ምክንያቱም እነሱም የፖለቲካ እስረኛ ሆነው ትላንትና አይተውታል ወንጀል ፈጽሞ ነበር እንዴ ትላንት ሲታሰሩ ነበር አሁን መልሰው እነዛ ትላንት አሳሪ ነን ያሉ ሰዎች ናቸው አሳሪ ዋናው ግን የእስሩ ሰለባ የሆኑ ሰዎች ግን ወንጀሉን እኛ ስለምናቀው የወንጀላቸውን እናቀዋል እሱም አማራ ማንነታቸው እሱ ነው ወንጀላቸው ስለዚህ በዛ ጉዳይ ላይ ምን ይገባል ይያስባል እኔ ቅድም ጠቅሰዋል ፍርድ ቤት ጉዳይ ላይ አደረገው የተለየ ጠጋ ኖሮኝ ያለው ትግል ላይ ደግሞ ትግል ላለሞች ደግሞ መታገል ደግሞ ግዴታ ስለሆነ ምክንያቱም የእነሱ የትግሉ አካል ስለሆነ የእነሱ አጀንዳ የትግሉ አካል ለትግሉ የተሰጡ አጀንዳ ነው እዛ ያስገባቸው ማለት ነው ስለዚህ ከትግሉ ጋር አብረው እንደ አንድ ሳንቲም ሁለት ግልባጮች ናቸው እና ይህም ጎን ለበት በየጊዜው አጀንዳ ሙባቸው የሚያስተላልፉት መልእክት ወደ ህዝቡ መድረስ አለበት ብያለሁ መስጠት እና ለእነሱም ለቤተሰቦቻቸውም ክብር መስጠት በጣም ሌሎችም ሰዎች ይህንን ጉዳይ እንዲገፈጡ ስለሚያደርግ ገፈጡ እንዲደፍሩ ስለሚያደርግ ሁሉ እኮ መታሰብ ብያለሁ ለመነግመት ሰው ማነው ሰልጥን ይጠላል ማንም ሰው ሰልጥን ብዬ የማገኛቸው ነገሮች የሚያስን ግን የያስሀሳብ ሳል የመንፈስ እርካታ ግን ይሰማል ምክንያቱም ይህ ሀሳብ ታስሮ አንድ ያሸንፋል መፈታቱ አይቀርም ስለዚህ መንፈስ እርካታ ከራሳውራ ደስ ይለኛል ይሰማል አንዱ ሰው እንደሚሰማው ከሆነ የትኛውን እስር ቤት ነው እነሱ ሊያስፈጽሙ የት ነው አንድ ሚሊዮን አማራ እኮ ለመታሰር ዝግጁ ከሆነ 50,000 እኮ ሰው ማሰጥ የሚችል እኮ ማረሚያ ቤት ለዛ ትግል ይሄ ነው የሚጀምረው ፍላጎት የታሰሩ ሰው ማበረታታት ይጠይቃል ፍርድ ቤት ሲገቡ ፍርድ ቤት መሄድ ያሉበት ቦታ ማረሚያ ቤት እንደዚሁ የሚችል አማራ እየተሰባሰበ በጉዳዩ እየሄደ አይዟችሁ ወርቁ ማለት ቀላል የሆነ ሙራ ስቅ አይደለም ብያስ ለዚህ ሌሎቹ ቀድሞናል እኔ በተግባር ስላየ ነው ሌሎች በጣም ፈጥነዋል ባለፈው ጊዜ ነበዎች እኛ አካባቢ ላይ እኛ በነበርንበት ስሬት ውስጥ እኛው ተመሳሳይ ኬዝ የተሰሩት ያው ማጥቀስ ስላልፈለኩ ነው ከባሌና ከወለጋ መኪና ይዘው የሚመጡ ሰዎች ነው ስማቸው በሰልፍ ነበረ ሲጠይቋቸው ጀምን እዛቸውን አናስተው ይሄ የአመለካከት ጉዳይ ህዝብ ውስጥ ገብቶ ሰርፏል ይህ አመለካከት ማሳደጋል እያንዳንዱ ውስጥ እኛ ለእኔ ብሎ ዋላ የከሰገ ብጠኛ ሆኖ እዛ ሰው መቆም አለበት እያስባለሁ በዛ መንፈስ ሲሆን የህዝብ ጥያቄ ጉልበት እያገኘ የሚመጣው ሌሎቹም ይህንን ለመጋፈጥና ወደ ትግል ውስጥ እንዲቀላቀሉ በደም ከፍቶ ብያስባለሁ በዛ መንፈስ እንግዲህ ያጥላል አሁንም ሰሞኑን ፍርድ ቤት ይቀርባሉ እንደዚህ ይገኝ እየጠየቁ ነው ይግባኝ ከጠየቁ ፍርድ ቤትም እንደዚሁ መሄዳቸው ስለማይቀር በዛ ጉዳይ ላይ እንግዲህ ጥሪ እናደርጋለን ህዝቡም በያሉበት እንዲገኝ ውስጥ ያለው በተለይ አዲስ አበባ አካባቢ ያለው ሰው እንዲገኝ መልእክት እናስተላልፋለን ውጭ ግን ያሉ ሰዎች ግን እንደናንተ የመሰሉ የጀርባ ታሪካቸው የሚታወቅ ታጋዮች ይህንን ትግል ለእውነተኛ ታጋዮች እና በትግል ውስጥ ያለፉ ታጋዮች እነሱን በመያዝ ትክክለኛ የትግሉ መስበርም እነ እንደሆነ እርግጠኛ በመሆን ሁላችን የራሳችን ጠብታ እንድናዋጣ ጥሪ ማድረግ እፈልጋለሁ። አብዬ አንተንም ስለሰጠኝ እድል አመሰግናለሁ። ከልብ አመሰግናለሁ። እንግዲህ ስንታዩ ቸኮል ያው ቀደም ሲል አንስተነዋል ከባልደራስ እውነተኛ ዲሞክራሲ ፓርቲ ጋር አሁን ግንኙነት የለህም። በግል ለሰጠህን አስተያየት ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። መልካም ጊዜ መልካም ይሁንልህ። እሺ አመሰግናለሁ። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰቦች
بيتسب تكلاكلو بأكبروتن غابزالن اندو اترو هلو يهب ريديو بيتسبوش پروغرامو تشاچن لايك بمادرق شير بمادرق عبرون تاچون تغلصو بأكبروتن تايقالن بدقامي نامسا گنالن تيناستلن چرن کوي